ሰላም የኔ ውድ ተመልካቾች፣ እንኳን ወደ ቻናሌ በሰላም መጣችሁ። ዛሬ ስለኛ ሴቶች የጤና ሁኔታ በጣም አስፈላጊና ብዙ ጊዜ ግራ የሚያጋባ ጉዳይ ላይ እንወያያለን። እሱም የሴት ብልት ፈሳሽ ነው። ብዙዎቻችን ይህንን ጉዳይ ለመወያየት ምቾት አይሰማንም ወይም ደግሞ ስለሱ በቂ መረጃ የለን። ነገር ግን የሴት ብልት ፈሳሽ የሴቶች ጤና ወሳኝ አመላካች ስለሆነ ማወቅ ያለብንን ሁሉም ነገር ማጥናት በጣም አስፈላጊ ነው። በዚህ ቪዲዮ ውስጥ ስለ የሴት ብልት ፈሳሽ አይነቶች፣ እያንዳንዱ አይነት ምን እንደሚያመለክትና መቼ ነው መጨነቅ ያለብሽ የሚለውን በዝርዝር እንመለከታለን። ስለዚህ እስከ መጨረሻው ከእኔ ጋር እንድትቆዩ ጋብዛለሁ። 1. የሴት ብልት ፈሳሽ ምንድነው? መሰረታዊ ዕውቀት። የሴት ብልት ፈሳሽ ቫጂናል ዲስቻርጅ በሴቶች የመራቢያ ስርዓት ውስጥ የሚገኝ ተፈጥሯዊ ሂደት ነው። የሴት ብልትና የማህፀን በር ንጹህ እንዲሆኑ፣ ኢንፌክሽን እንዳይዙ እና ጤናማ የባክቴሪያ ሚዛን እንዲኖራቸው ይረዳል። ይህ ፈሳሽ በየቀኑ የሚከሰት ሲሆን መጠኑ፣ ቀለሙ እና ወጥነቱ እንደ የወር አበባ ዑደት፣ እርግዝና፣ የሆርሞን ለውጦች እና ሌሎች ምክንያቶች ሊለያይ ይችላል። 2. ጤናማ የሴት ብልት ፈሳሽ አይነቶች እና ምልክቶች። አሁን ወደ ዋናው ጉዳይ እንግባ። ጤናማ የሴት ብልት ፈሳሽ እንዴት እንደሚያሳይ እና እያንዳንዱ አይነት ምን እንደሚጠቁም እኒ ግልጽ እና ውሃማ ክሊር ኤንድ ዋተሪ። መልክ ግልጽ፣ ውሃማ ወይም ትንሽ ወተትማ ሊሆን ይችላል። ምልክት ይህ በጣም የተለመደ እና ጤናማ ፈሳሽ አይነት ነው። ብዙውን ጊዜ በወር አበባ ዑደትሽ መጀመሪያ ወይም መጨረሻ ላይ እንዲሁም በአካል ብቃት እንቅስቃሴ ወቅት ወይም ስትነቃቂ የሚታይ ነው። ሰውነትሽ ራሱን እያጸዳ መሆኑን ያመለክታል። ወተትማ ወይም ነጭ ሞዮ ከለር ውሃድ። መልክ ወተትማ፣ ነጭ ወይም ትንሽ ቢጫ ቀለም ያለው፣ ወፍራም ወይም ቀጭን ሊሆን ይችላል። ምልክት ይህ ደግሞ ጤናማ ነው። ብዙ ጊዜ በወር አበባሽ ዑደት መጀመሪያና መጨረሻ ላይ ይታያል። ምንም ሽታ ከሌለው እና የማሳከክ ስሜት ከሌለው ምንም የሚያሳስብ ነገር የለም። የእንቁላል ነጭ የመሰለ የድምህት ካንሰስቴንክ ኦቭሉዌሽን ዲስቻርጅ። መልክ ግልጽ፣ ተለጣጣፊ እና የእንቁላል ነጭ የሚመስል ፈሳሽ። ምልክት ይህ በጣም ጠቃሚ ምልክት ነው። ብዙውን ጊዜ የሚታየው እንቁላል በሚለቀቅበት ኦቭሉዌሽን ወቅት ነው። ይህ ማለት ለማርገዝ ምርጥ ጊዜ ላይ ነሽ ማለት ሊሆን ይችላል። ይህ ፈሳሽ የወንድ የዘር ፍሬ ወደ እንቁላል በቀላሉ እንዲደርስ ይረዳል። አጭር የሽግግር ድምፅ። ክፍል 3 ጤናማ ያልሆነ የሴት ብልት ፈሳሽ አይነቶች እና መቼ መጨነቅ አለብሽ። አሁን ደግሞ ትኩረት ልንሰጣቸው የሚገቡ ያልተለመዱ ፈሳሾችን እኒህ ከሚከተሉት ምልክቶች አንዱን ካየሽ የጤና ባለሙያ ማማከር አስፈላጊ ነው። አረንጓዴ ወይም ቢጫ ፈሳሽ ግሪን ኦር ሃዋው ዲስቻርጅ። መልክ ቢጫ ወይም አረንጓዴ ቀለም ያለው፣ ብዙ ጊዜ ወፍራም እና መጥፎ ሽታ ያለው። ምልክት ይህ በአብዛኛው የኢንፌክሽን ምልክት ነው። እንደ ትራይኮሞናሲስ፣ ትሪኮሞኒያሲስ ያሉ በግብረ ሥጋ ግንኙነት የሚተላለፉ ኢንፌክሽኖች ስዴስ ሊሆን ይችላል። ወዲያውኑ የሕክምና እርዳታ ማግኘት አለብሽ። ግራጫ ፈሳሽ ልራን ዲስቻርጅ። መልክ ግራጫ ቀለም ያለው፣ ብዙውን ጊዜ የአሳ ሽታ ፌስ ኦዶር ያለው፣ በተለይ ከግብረ ሥጋ ግንኙነት በኋላ የሚባባስ። ምልክት ይህ የባክቴሪያል ቫጂኖሲስ ባክቴሪያል ቫጂኖሲስ ቢጊ የተለመደ ምልክት ነው። የሴት ብልት ውስጥ ያለው የባክቴሪያ ሚዛን ሲዛባ ይከሰታል። ምንም እንኳን ስዴ ባይሆንም ሕክምና ያስፈልገዋል። የጎጆ አይብ የመሰለ ነጭ ፈሳሽ ኮፕቴጅ ቴሳዊክ መሄድ ዲስቻርጅ። መልክ ወፍራም ነጭ እና የጎጆ አይብ የሚመስል ፈሳሽ፣ ብዙ ጊዜ ከማሳከክ፣ ከመቃጠል እና መቅላት ጋር አብሮ ይመጣል። ምልክት ይህ የእርሾ ኢንፌክሽን የያስት ኢንፌክሽን ምልክት ነው። በጣም የተለመደ ሲሆን በቀላሉ ሊታከም ይችላል። ቡናማ ወይም ደማማ ፈሳሽ ብራውን ኦር ቦዲ ዲስቻርጅ። መልክ ቡናማ ወይም ቀላ ያለ ቡናማ ቀለም ያለው። ምልክት ይህ ፈሳሽ በወር አበባሽ መጨረሻ ላይ የተለመደ ሊሆን ይችላል የድሮ ደም ስለሆነ። ነገር ግን የወር አበባሽ ሳይሆን ሲቀር ወይም ከወር አበባሽ ውጭ ከሆነ የኢንፌክሽን የሆርሞን መዛባት የእርግዝና መጀመሪያ ምልክት ወይም አልፎ አልፎ ደግሞ ከባድ የጤና ችግር ምልክት ሊሆን ስለሚችል ዶክተር ማማከር አለብሽ። በተለይ ከግብረ ሥጋ ግንኙነት በኋላ የሚከሰት ከሆነ ማህፀን በር ካንሰር ምልክት ሊሆን ይችላል። የአረፋ ፈሳሽ ፍሮተን ዲስቻርጅ። መልክ የአረፋ መልክ ያለው፣ ብዙ ጊዜ ቢጫ ወይም አረንጓዴ ቀለም ያለው እና መጥፎ ሽታ ያለው። ምልክት ይህ ደግሞ እንደ ትራይኮሞናሲስ ባሉ ስዴስ ምክንያት ሊከሰት ይችላል። የሕክምና ባለሙያ ማማከር ግዴታ ነው። 4 መቼ ነው ዶክተር ማየት ያለብሽ? ከላይ ከተጠቀሱት ጤናማ ያልሆኑ ፈሳሽ አይነቶች በተጨማሪ የሚከተሉትን ምልክቶች ካየሽ ወዲያውኑ ዶክተር ማማከር አለብሽ። የተትረፈረፈ እና ያልተለመደ ሽታ ያለው ፈሳሽ። የሴት ብልት ማሳከክ፣ ማቃጠል፣ መቅላት ወይም እብጠት። በሽንት ጊዜ ህመም ወይም ማቃጠል ስሜት።
በግብረ ሥጋ ግንኙነት ወቅት ህመም፣ የሆድ ህመም ወይም የዳሌ ህመም፣ ከወር አበባ ውጪ የደም መፍሰስ፣ ያልታወቀ ትኩሳት። እነዚህ ምልክቶች ኢንፌክሽን ወይም ሌላ መሰረታዊ የጤና ችግርን ሊያመለክቱ ይችላሉ። ቀደም ብሎ ምርመራ እና ሕክምና አስፈላጊ ነው። ውድ ተመልካቾቼ ዛሬ ስለ ሴት ብልት ፈሳሽ አይነቶች እና ስለ ጤናሽ ምን እንደሚነግርሽ ተነጋግረናል። የሴት ብልት ፈሳሽሽ በየቀኑ የሚለዋወጥ ተፈጥሯዊ ነገር መሆኑን እና በራስሽ አካል ላይ ንቁ መሆንሽ ምን ያህል አስፈላጊ እንደሆነ ተረድተናል። የራስሽን ሰውነት ማወቅና ለውጦችን መከታተል የጤና ችግሮችን በጊዜ ለመለየት ይረዳል። አስታውሺ፣ በማንኛውም ጊዜ ጥርጣሬ ካለሽ ወይም ያልተለመዱ ምልክቶች ካየሽ የጤና ባለሙያ ማማከርሽን ፈጽሞ አትርሺ። የራስሽን ጤና መጠበቅ ቅድሚያ ሊሰጠው የሚገባ ጉዳይ ነው። ይህ ቪዲዮ ጠቃሚ እንደሆነ ተስፋ አደርጋለሁ። ከወደዳችሁት ላይክ ማድረግን አትርሱ። ለሌሎችም እንዲደርስ ሼር ያድርጉት። ለተጨማሪ ጠቃሚ የጤና መረጃዎች ደግሞ ሰብስክራይብ በማድረግ የቻናሌ ቤተሰብ ሁኑ። እስከሚቀጥለው ቪዲዮ ድረስ ጤናማና ደስተኛ ሁኑ። ባይ ባይ።